ተማራ ሳኛ አመራሩ ዲላተራ የቆራጡ መሪው ጎመራ ሲኩኖ ጥሮ ባላደራ ለነፃነት ግን ተማራ ሳኛ አመራሩ ዲላተራ የቆራጡ መሪው ጎመራ የመጻፍ ትረካ ጣምራ ጦር ደራሲ ገበያው አየለ ተራኪ ሰለሞን ዓለሙ ምዕራፍ 13 ባለፈው ሌሊት ያን ሁሉ ተኩስ ሰማ ጧት አንድም ሰው በህይወት የሚገኝ አልመሰለኝም ነበር ለምን ነበር ተኩሱ አለ አሊሃሽ ወዳጁ ከሆነ የጥላት ጦር አምሳለቃ ጋር ጓዳ ውስጥ ለብቻቸው ጫት ሲቅሙ የኢትዮጵያ ጦር የላከብን አደጋ ጣይ ቡድን ከተማዋን ሊያጋያት ነበር እንደምንም ተሯሯጠ መለስ ነው እንዴት ባክ አለ የውሸት መደንገጥ ደንግጦ ልክ ከምሽቱ 3 ሰዓት ሲሆን መተው ወደፊት መውጫ መንገድ ላይ ባለው የጦር መሳሪያ ግምጃ ቤታችን ላይ አደጋ በመጣል አቃጠሉን ያንን سنከላከል በጎን አሳብረው ወደ ከተማይቱ ማል ገቡ እነሱን ለማስወጣት ነበር ተክሱ አሊሃሽ ይህንን ሲሰማ ድርጊቱ በከተማይቱ ዙሪያ አደጋ እንዲጥል በተመደበው ቡድናቸው የተፈጸመ መሆኑን ተረዳ ቅቅዱን ቀደም ብሎ ያወቀው ቢሆንም በጠላት ጦር በኩል የተፈጠረው ሁኔታ ለማወቅ ፈለገና ታዲያ አስቀራቸው አመለጡ ባክ ለከተማይቱና ለአካባቢው ጥበቃ ኃላፊ የነበረው ሻለቃና ወታደሮቹ ታስረዋል መሆን አለበት መታሰር አለባቸው ያምሳለቃው የጦሩ መረጃ ክፍል ሰራተኛ ሲሆን አሊሃሽ ወዳጅ በመምሰል ብዙ ጠቃሚ መረጃዎችን ከሚያገኝባቸው ሰዎች አንዱ ነው ኃይላችሁን እያጠናከራችሁ ጥብቅ ቁጥጥር አድርጉ እንዳታስጨርሱን ኃይላችን ላልቶ አይደለም አደጋው የተፈጸመው ከተማው ውስጥ የኢትዮጵያ ጦር በድል አድራጊነት እንዲመጣላቸው የሚጠብቁ አሉ። እነሱ ናቸው የሚያስጠቁን። መጀመሪያ እነሱን በመጠራረግ ከተማይቱን ማጽዳት አለብን። እንዲህ የሚያደርጉ ካሉማ በርግጥ ሊጠራረጉ ይገባል። አሉ፣ ብዙዎች አሉ። በትናንትናው ዕለት ትንሽ ቀንሰናል፣ ሰሞኑንም ይቀጥላል። በየግንባሩ ያለው ጦራችንስ እንዴት ነው? ደህና ነው። አንዳንድ ፈሪዎች ወደፊት በመሄድ ፋንታ ወደ ኋላ እየተመለሱ ስላስቸገሩን በቀደም ለሊት ዋጋቸውን ሰጥተናቸዋል እርምጃው ይከተላል ከወሬዎቹ ብዙዎቹ ላሊያሽ እንግዳል ነበሩም ቀደም ብሎ ከመደበኛው ሪያ ቀባዩ ሰምቷቸዋል እውነተኛነታቸውን ለማረጋገጥ ስለፈለገ ነው ምንጩ ድረስ ሄዶ የሚቆፍረው አምሳለቃው ሲጃራውን ሳብ ቡልቅ አረገና አንድ ልክስክስ ሰራተኛችን ራሱን ገደለ አለ ማን ነው እሱ ለምን የኛ ክፍል ባልደረባ ነበር ተከታታይ ከተማይቱ ውስጥ ካሉና ካንዳንድ ከመይታሙን ሰዎች ጋር የተገናኘ ምስጢር የሚያባክን መሆኑ ተደርሶበት ሊያ ሲል የመርዝ ክኒን ውጦ ራሱን ገደለ ከሱ የምንፈልገው ብዙ ነገር ነበር ምን ያደርጋል ቀደመን አሊሃሽ ሰውየው በነበር ይሁን እንደተገደለ ቢያውቅም በህይወት ቢያዝ ኖሮ ሊደርስ የሚችለውን አደጋ ገምቶ ዘገነነው ብቻ ድንጋጤው የተቆርቋሪነት መሰለ የሚያገኛቸው ሰዎች እንደማን እንደነበሩ ታውቃዋል ሊላሰበና ካፉ መለሰው ቀደመን አለ አምሳለቃ በቁጭት ራሱን እየነቀነቀ ከፍተኛ ምስጥሮችን ይበልጥ ሳያባክንና ለአደጋ ሳይዳርገን መሞቱ ጥሩ ነው ብቻ እንደነዚህ ባሉ ልክስክሶች አንጻር ቆራጥና ጀግኖች አባሎች ስላሉን ደስ ይለኛል እጽናናለሁ እንደ ኮሎኔል ሳላ ቤሪ የተወደዱና የተመሰገኑ አዛዦች አሉን አለ አሊሃሽ የፈለገውን ምስጢር ለማግኘት ወደሚረዳው አቅጣጫ ነገሩን በመለወጥ አዎ ሳላ ቤሪ በጣም ግሩም አዛዥ ነው በቅርብ ቀን የዋና አዛዥነቱን ስፍራ ይጨብጣል ትዛዙ ከሞቃዲሾ እስኪመጣ ነው የሚጠበቀው በመንግስቱ sultaan አካባቢ ያሉት የሱ ጎሳ ሰዎች ደካሞች ስለሆኑ ነው እስካሁንም የቆየው በከተማው አለ እንዴ ሰሞኑን አላየሁትም ወደ ግንባር ሄዶ ነበር ትናንት መጥቷል በቅርብ ቀን አንድ የሙዚቀኞች ቡድን ከሞቃዲሾ ስለሚመጣ በዚያ አካባቢ የሚደረገውን ቅድመ ዝግጅት እንዲያሟላ ታዟል
በከተማ ውስጥ ያለው ሁኔታ እንደሰሙን ከቀጠለ የሙዚቃ ቡርኑ የሚመጣ ይመስላል። ትሪታቸውንስ የታያሳያሉ ብለነው። ለነገሩማ የሰዓት ላፊውን ለሁለተኛ ጊዜ ከምሽቱ 2 ሰዓት ወደ 4 ወይም 6 ሰዓት ገፋል እናደርገው ነበር። የሚቀጥሉትን 2 ቀናት አይተን ሁኔታው ከተሻሻለ ባዮን እስከ 4 ሰዓት ገፋ እናደርጋለን። ይህ ከተቻለ የሙዚቀኞቹ ቡድን ይመጣና ቢቻል ከተማው መሃል ባለው የመውሊድ ሜዳ ለህዝቡ በየጦር ሰፈሩ ደግሞ ለጦሩ ያሳያል። ካልተቻለ ግን ያው ለመኮንኖቹና ለሌሎች ባለስልጣኖች ብቻ አንድ አዳራሽ ውስጥ አቅርቦ ወደ መጣበት ይመለሳል። የሙዚቃውን ትርኢት ለማየት ብንችል መቼም ደስ ይለናል። ይሞከራል እንሞክራለን አለ በባለስልጣን አነጋገር። ህዝቡ እስከዛሬ እንዳደረገ ሁሉ በጉልበት ስራ ይተባበራል። ያው ዱርበናችሁን ስትጎስሙ ወተን እንሰራለን አለ አሊ ሐሽሳቅ ያለ። ዱርባን ወይም ነጋሪት ከተማው መሃል ረጅም ማማ ላይ የተሰቀለ ታምቡር መሳይ ከበሮ ነው። ይህ ከበሮ ወይም ነጋሪት ከአርብ በቀር በየለቱ ከሌሊቱ 11 ሰዓት ላይ ይጎሰማል። ያኔ አቅሙ ለስራ የደረሰ ማንኛውም ሰው ይወጣና በቀጠና ላፊዎች አማካኝነት እየተሰለፈ ለልዩ ልዩ የጉልበት ስራዎች ይሰማራል። ድንጋይ ሲሸከም፣ መሬት ሲቆፍር፣ ቁሻሻ ሲጠርግና ሲያግዝ እስከ ጧቱ 1 ሰዓት ድረስ ይቆያል። በተለይ ቀደም ብሎ ለሌላ ስራ አገልግሎት ተከምሮ የነበረውን ብሎኬት ጠላት የገበያ አዳራሽ ሰራበታለው ብሎ ወደ አስጀመረው ስፍራ ለማጓጓዝ ህዝቡ በከፍተኛ የጉልበት ስራ ተጠምዶ ያረፍድ ነበር። ብሎኬት ካለበት አዳራሽ እስከሚሰራበት ስፍራ ድረስ ህዝቡ ጎን ለጎን ይሰለፋል። ከቦታው ርቀትና ከሰው ብዛት የተነሳ አንዱ ጫፍ ቆሞ ሌላው ለማየት አይቻለም። በዚህ ሁኔታ ሰው ባለበት ቆሞ ድንጋዩን በመቀባበል ብቻ የሚፈልግበት ስፍራ ያደርስ ነበር። ያለበቂ ምክንያት ለስራ ያልወጣ ሰው በገንዘብ ወይም በእስራት ይቀጣል። አየ ክብሩ አምሳለቃ አለ አሊሃሽ ሻዩን እየቀዳለት። አየ እነተኛ ወዳጆቻችሁን ካስመሳዮች በጥንቃቄ ለይታችሁ ማወቅ አለባችሁ። እናንተን መስለው የተጠጓችሁ ብዙ ተንኮለኞች አሉ። ካሉ መጋለጥና መምንጠራቸው እርግጥ ነው። እኔ እንኳን ይህን ያነሳሁት ለሃያሉ ጦራችንና በግልም ላንተ ለወንድሜ በማሰብ ነው። ከዚህ ሌላ የማውቀውን ክፉ ነገር የማሳወቅ ኃላፊነት አለብኝ። የማውቀውን መግለጥ የኔ ኃላፊነት ነው። ተገቢውን እርምጃ መውሰድ እናንተ የባለስልጣኖች ፋንታ ነው። ምን የምታውቀው ነገር አለ? ያን ሼህ መሐመድ አህመድን ምን ያህል ታውቀዋለ? ሼህ መሐመድ እንደናንተው ረዳታችንና ወዳጃችን መሆኑን ነው የማውቀው። አይኖቹን በሰፊው ከፈተና አየው። አሊያሽ እየሳቀና ራሱን እየነቀነቀ አይመስለኝም፣ በደንብ አታውቀውም። እኔን የምታውቀኝ በሱ ደረጃ ከሆነ ባልታወቅ ይሻለኛል። ዘመዶቼን ጠይቃለሁ እያለ አስፈላጊውን መረጃ ሁሉ ከዚህ ወስዶ ለኢትዮጵያ ጦር እያቀበለ ነው የሚመጣው። ትንሽ የካርታ ትምህርት ስላለው የኛ ጦር ያለበትንና የድርጅት ማከማቻ ስፍራዎችን ሁሉ እነሱ በሚሰጡት ካርታ ላይ ምልክት እያረገላቸው አይደለም እንዴ በአውሮፕላን የሚደበድቡን? ትላንት የተቃጠሉትን መኪናዎች ጠቋሚ ባይኖር እንኳን በሩቅ ያለ ጠላት እኛ ስናውቃቸው ነበር። ታማኝ እየመሰለ እውነተኛ ወዳጆቻችንን የጠላት ተቃዋሚዎች ናቸው እያለ የሚያስፈርጅና በጠላት ብቻ ተከበን ተቃዋሚዎች እንዲበዙብን የሚያረግ ሰው ነው። ብዙ ነገር ስታውቁ እንዴት ይህን መረዳት አቃታችሁ? እጆቹን በብስጭት አወራጨ። በጉንጩ የሞላውን ጫት ማኘኩን አቁሞ በጥሞና ሲያዳምጠው ቆየና ነው አላም ሳለቃ ልንመልሰው ለማንችለው አደጋ ተጋልጠን ሲቆጨን እንዳይኖር ብዬ ነው አለ አሊያሽ ንግግሩን ጫና አድርጎ። ያም ሳለቃው የያዘውን የጫት እንጨት እየሰነጣጠረ ትንሽ ሲያስብ ቆየና በዛሬው ሌሊት ዋጋውን እንሰጠዋለን አለ ለመሄድ እየተነሳ። ሼህ መሐመድ አህመድ የጠላት ጦር ታማኝ ወዳጅ ነው። ነጻነት ፈላጊ የሆኑ ብዙ ሰዎችን እየጠቆመ አሳስሯል፣ አስገድሏል። አሊያሽ የሰውየውን ድርጊት ሲከታተል ከቆየ በኋላ የነሱም የቅርብ ቀን ጠላት እንደሚሆን ገመተ። በመሆኑም ሳይቀድማቸውና
በቡድናቸው አባላት ላይ አደጋ ሳይደርስ የሚጠፋበት ወጥመድ በየአቅጣጫው ማስቀመጡ አስፈላጊ መሆኑን ተረዳ። ለዚህም ነው ከሚያምነው ጦር ጋር በማቃቃር እሾህን በሾ ለማውጣት የተነሳው።